ገንዘብ ሳይሆን ሰው ማትረፍ ሰው ማትረፍ ያ ሰው ከዳነ ከሰው ያለው ህብረተሰብ ይድናል ብዙ ሰው አለ ከዛ ሰው በታች ቢያንስ 5-6 ሰው አለ የለም ከተባለ 4-3 ሰው አለ በትንሹ ማለት ነው ያ ሁሉ ህብረተሰብ አብሮ ነው የሚታመመው አብሮ ነው የሚጨነቀው አብሮ ነው ግራ የሚጋባው አብሮ ነው ስራ የሚፈታው ማለትም ካሉ በእውነት ከሌላቸው ምንም ነገር አልጠይቅም አብሮስ ተጠቅሞ ወዳናችን የተባለ እንድታክሙ ይላ ለነሳ ማለት ነው በድጋፊ መጡ በሸክም መጡ ከውጭ ሀገር የመጡ ከየክፍለ ሀገሩ የመጡ ስጋቸው በአጥንት ብቻ የነበሩ ልክ እንደ ህፃን ልጅ ትልቅ ሰው እንደዚህ ተሸክሞታ አምጥቶ ውጭ ሲያደርገዋል ያለ እነዛ ሰዎች ስጋ ለብሶ ተነስቶ ሲራመዱ ከዚህ በላይ የሚያስገርም ምን አለ? ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? ባለፈው እንግዲህ ወዘሮ ጌጤ ታሪክ ካወጣን በኋላ በጣም ብዙ ሰው የአቶ ጀማልን የአድራሻና የሚሰራበትን ቦታ ጠይቃችሁናል። እኛም ከዚህ ቪዲዮ ጋር እንደምንለቀው ቃል በገባነው መሰረት የአቶ ጀማልን ቪዲዮ ይዘንላችሁ ቀርበናል። መጨረሻ ላይ ሙሉ የሆነውን አድራሻውን ታገኙታላችሁ ቪዲዮ መጨረሻ ላይ። በዛ መሰረት እንግዲህ እንድትከታተሉ እንጋብዛለን። እሱም እንዳለው ቪዲዮ ላይ እንድትከታተሉታላችሁ በደንብ ያን ያህል ሚዲያ አቴንሽን የተሰጠው ጉዳይ አይደለም። ሰውየው እየሰራው ያለው ተአምራት እጅግ የሚገርሙ ናቸው። ጥሩ ልብ እንዳለው መታየት ነው። ገንዘብ የሌለውን በነጻ ሁሉ የሚያክብ አይነት ሰው ነው። ከነመቄዶኒያ ጋር የሚሰራ ሰው ነውና በጣም እጅግ ብዙ ብርታት ከየትኛውም አካል ከህዝቡም ከመንግስትም ከማንኛውም አካል የሚያስፈልገው ትልቅ ግለሰብ ነው። ስብዕናውም በጣም እጅግ ደስ የሚል ሰው ነው። ሰውን ያዳነ በዛ ልቡ የሚሞላ ብቻ ሰው መሆኑ ለገንዘብ ብሎ ማይኖር ሰው መሆኑ ያ ነገሩ እጅግ የሚያስከብረው ነው። እኛም ይሄን ቪዲዮ ደግሞ እንደነገርናችሁ ከጉንጉን ቻናል ከጉንጉን ሬዲዮ ሾው ጋር ነው አንድ ላይ የነሱ ናቸው ሙሉን ሰርተው ያቀርቡላችሁ እኛ ቻናል ላይ። ስለዚህ ጉንጉን ሬዲዮ ቻናል ላይም ሄዳችሁ ሰብስክራይብ አድርጉ። እነሱም የተለያዩ ቪዲዮዎችን ይለቃሉ የራሳቸው የሆኑ አንዳንድ ደግሞ ከኛ ጋር የሚሰሯቸውንም እኛ ላይ ያመጡ ያስቀምጣሉ። በዛ መሰረት እንትንላለን እንሄዳለን። ስለዚህ እነሱንም ለማመስገን እንወዳለን። እነሱም ቻናል ላይ ሰብስክራይብ አድርጉ። በተረፈ ቪዲዮውን እንድትከታተሉ እንጋብዛለን። እናመሰግናለን። አሁን ምንድነው እንግዲህ በዚህ አፕሊኬሽን በሚገኘው የግራፊክ ፊዚዮቴራፒና ማሳጅ ህክምና ማዕከል ውስጥ ነው። አቶ ጀማል አብዱ ፊዚዮቴራፒስት በመፍቴ ይገኛሉ። ጤና ይስጥልኝ። ጤና ይስጥልኝ። በጣም አመሰግናለሁ። እንዴት ናችሁ? ደህና እግዚአብሔር ይመስገን። ይሁን ስራ እንዴት ነው? ስራ መልካም ነው። የተለያዩ ሰዎችን በተለያየ አጋጣሚ ማግኘት እድሉን አግኝተናል። ወይዘሮ ጌጤ የሚባሉ ለአመታት በዲስክ መንሸራተት ከዛ በኋላ ደግሞ በደማቸው ውስጥ የኦክስጅን እጥረት በመግጠሙ በኦክስጅን ይንቀሳቀሱ የነበሩ ሴት እዚህ ገለአድ መጥተው እንደተሻላቸው ኦክስጅኑን እንደቀረ አጫውተውናል። ወይዘሮ ጌጤ ያስታውሳቸዋል? ያስታውሳለሁ። እስቲ እነሱ እናትና ልጅ ሆኖ ነበር የመጡት። ሲመጡ ለምን ምክንያት እንደመጡ ለዲስክ ችግር ዲስክ ኦፕራሲዮን ሆኖ አልዳነም። በተደጋጋሚ ኦፕራሲዮን ሆኖ አልዳነም። ማስከዛሬ ድረስ እናቴ ዊልቸር ላይ ነች ከአስር አመት በላይ በዚህ ተቸግረናል ብሎ መጡ። ሳያቸው የዲስክ ችግር ብቻ ሳይሆን የኦክስጅን እጥረትም አተነፋፈስ ችግርም ያለባቸውና የሰርኩሌሽን የደም ችግር መዛወርም ችግር ያለባቸው መሆኑን አይቼ ነገርኳቸው። ከዛ ደነገጡ። ለሱሳቸው ደነገጡና እንዴት እንደዚህ ሊሆን ይችላል ምናምን ብሎ በቃ እንግዲህ ያላቸው ሁኔታ ይህን ይመስላል። ይህንንም የአተነፋፈሳቸውን ችግር የኦክስጅን እጥረትም የደም ዝውውሩንም ዲስኩንም ይድናሉ አስተካክልላቸዋል አመረታ ንክሰብር ነው ይሰራል አልኳቸው። ጥሩ ሽኛን ፈልጋለሁ አለ።
በቃ በዚህ ተጀመረ ማለት ነው። የመጀመሪያ ቀን እንደው ወይዘሮ ግጤ በልባቸው ወይም በደረታቸው እንዲተኙ ሲደረግ ትንፋሻቸው ቁርጥ ይላል ነበርና አባቸው የመጣው ልጃቸው በከፍተኛ ጭንቀት አረ ይሄ ነገር ይቅር ኦክሲጅን ትጠቀማለች ሲል ነበር። እዛ ሰዓት የሱ ጭንቀት ያለው ነገር እንዴት ነበር? በደረትሽ ተኝ ልሽ ብሎ በደረትሽ ተኛላትና ተኛች። ሶ እዛ ሄደን ተኝታ ጀማል ነበርና ጀማል መጣ አያት ሲያይ በጣም በጣም ትንፋሽዋ በጣም ያጥራል እንት ስትሬቸር ላይ ተኝታ አረ ጀማል በጣም ትንፋሽ ያጥራታል ኦክሲጅን እጥረት አለባትና በኦክሲጅን ያለችው ቶሎ አንድ ነገር ምንም አትሆንም ስለሱ ላስረዳህ ነው አለኝና ይሄን የሚሆኑት የጀርባ ጎድናቸው ሪፕስ የጀርባ አጥንት እሱ ተበላልጧል እና በዚህ ምክንያት ነው ይሄ ሳይሰራ የዲስክ መንሸራተቱ ሊሰራ አይችልም። ዲስካቸው ደግሞ የሳቸው የታፋ ላይ ያለ ዲስክ ነው። ኦፕራሲዮን የሆነት ግን ወገባቸው ላይ ነው። ስለዚህ ይሄ ነው ቦታው ብሎ እጁን ነክቶ አሳይ። በዛም በሚያሳይን ጊዜ እሱ በጣም ጮች ቦታውን ሲነካው ማለት በጣም ከፍተኛ ነበር። ፍፋሽ ማውጣት አይችልም ነበር በጣም ያቀስቱ ነበር። ከዛ በፍጥነት ልክ ወደም ዲስኩን ከመስራት በፊት ያተነፋፈስ ስርዓቱን እየስተካከልኩት ቶሎ ብዬ ማለት ነው። እሱን ካስተካከልኩ በኋላ ነው ወደ ሌላ ወደ ዲስክ ስራ ሄድኩት። ይቻላል በማሳጅና በቴራፒ ያተነፋፈስ ችግሩን ማስተካከል ይቻላል? ያው ይቻላል እንደምትነቃችሁ ታይቶ አካል አልተናል ግን እንዴት ነው የሚለው ነገር በተለይ በእነሱ ዘንድ ትልቅ አግራሞትን ፈጥሯል። እንደውም ወይዘሮ ግጤ እንደው ለኔ መላእክተኛ ተላከልኝ ተመልሷል አለኝ። ዲክሱም ገብቷል አለ ላይ ነበር ያለ ትክሻይ ላይ የምትተባበረ ምን እንደ ተባለጠ መለሰልኝ። ወደ ተዛ ሲነሳ ልጅም የለም ነበር እዛ ቃ ግይ ብሎ ሄዶ ነበር። አሁን ሲወጣት ልብሽ የለ ልብሰን አለበሰኝ ተናስቲ ወጣ። ከዛ ላይ ልዘን ምን ታረጋለሽ ይያለኝ ከዛ ላይ ሳልይዝ ሲፈራ መንገዱን መረገጡን ሲፈራ ሰደበረ ተቤት ውስጥ ተዛ ተበሩ ታች ድረሽ ተመለስኩ ወደ ላይ ተመላለሱ። አስቀድመው የኦክሲጅን ጥራት በደማቸው ውስጥ ስለመኖሩ አልነገሩም። ምን ማለት ነገር ሳይናገሩ የተመቻቸው ቁርጥ ሲል አረ እንደዚህ ሆን አረ ይሄ ነገር ሲል ለምን መስልሃል ብሎ በራስ መተማመን የጠየቀ ይመልሱ በሚል ልጃቸው አቶ አበባ ሲያጫውተን ነበር። ልክ ነው። እሱ በጣም ተጨንቋል። ምክንያቱም እሳቸው የሚኖሩት በኦክሲጅን ነው። ከአንድም ሁለት ኦክሲጅን ቆሞላቸው በኦክሲጅን ካልሆነ መስተከር ምንም መተንፈስ አይችልም። ኦክሲጅኑ ሲቋረጥ ያው ወደ ሞት ነው የሚሄዱት። ያ ችግር ስላለ በሆድ በሚተኙበት ጊዜ ደግሞ ችግሩ ይከሰታል። ማይዛን ጊዜ ኦክሲጅኑ ጭኖ መጥቷል እነሱ መኪና ላይ ነው ያለውና ያው ቤት ሜዳችሁ እንዳያችሁት አንድ ተንቀሳቃሽ አንድ ስታንድ ባይ ቤት ውስጥ ደግሞ አለ እና በዛ መልኩ ነው የሚጠቀሙት የነበረ እና ምናልባት የሆነ ነገር ቢፈጠር እንኳን ብሎ እንደዛ ይዞ ነበር የመጡትና መጀመሪያ ላይ ዲስኩ ከማስወገድ በፊት ይሄኛው ያተነፋፈስ ስርዓቱን ማስተካከል አለብኝ ብዬ ያንን አስተካከልኩኝ። ያ ተስተካከለ በኋላ የዲስኩንም ስራ ሰራው ወደ ለተነፋፈሳቸው ዲስኩም ወደ ሁለት ተስተካከለ ሁለቱ እና በጣም ተቃቅፎ ነው ያለቀሱት የዛን ቀን ማለት ነው። እሳቸውም በጣም መለላሉ እሱም ደግሞ በጣም ገረመው በጣም ተቃቅፎ ነው ያለቀሱትና የሚገርም ነገር ነው ለራሴም በጣም የሚገርም ይኛልና አንዳንድ ጊዜ የእግዚአብሔር እርዳታ በጣም ፈጥኖ እንደዚህ ሲደርስ በጣም ያስደስታል። በጣም ደስ ይላል። እንግዲህ ወይዘሮ ጌጤን አነሳን እንጂ ሌሎች ብዙ ሰዎች እዚህ ታከሙ ምስክርነታቸውን እየሰጡ ነው። ቀደም ሲል የኪነ ጥበብ ባለሙያዎችን አግኝተናል። ደህና ነን ብለው ገልጸውልናል አጫውተውናልና እንደው በተለየ ለረጅም ጊዜ ህመም ውስጥ የነበሩ በተለያየ ህክምና ወጪ አውጥተው አቅም ያጠራቸው ሰዎች ሲመጡ አለምንም ማመንታት ምንም ነው የምትለው እንዴት ነው ነገር ሰዎች በዚህ በሽታ ብዙ ተሰቃይተዋል
በሽታው ደግሞ ብዙ ወጪ ይፈልጋል፣ ብዙ ገንዘብ ይጠይቃል። ያንን ገንዘብ ደግሞ ከበር ማድረግ አይችልም። በቀላሉ ባደርስቶ እንኳን ያንን ከበር ማድረግ አይችልም። የውጭውን እንድትወ በጣም ብዙ ነው። ብዙ ማዛሪ ይጠይቃል። በዶላር ደረጃ በትንሹ አንድ ሰው $2,000 በታች ይዛ ይወጣል። በትንሹ ከፍተኛው እስከ $10,000 ድረስ ይሄዳል። ያንን ለሀገር ማስቀረት ራሱ ትልቅ ነገር ነው። እንደገና ከተለያየ ዓለም ከአሜሪካ፣ ከእንግሊዝም ብዙዎቹ ሊጋ አሁን እየተከሙ ናቸው። ምናልባት አሁን አረፈዳችሁ እንጂ ጥዋት ላይ ብትመጡ ታገኛችሁ ነበር። ብዙዎች ተከሙ፣ በጣም ጥሩ ደረጃ ላይ ነው ያሉት። በወከር የሚራመዱ፣ በድጋፍ የመጡ፣ በሸክም የመጡ፣ ከውጭ ሀገር የመጡ፣ ከየክፍለ ሀገሩ የመጡ፣ ስጋቸው አልቆ በአጥንት ብቻ የነበሩ፣ ልክ እንደ ህፃን ልጅ ትልቅ ሰው እንደዚህ ተሸክመው አምጥቶት ቁጭ ሲያደርጉ አልጋ ላይ እነዛ ሰዎች ስጋ ለብሶ ተነስቶ ሲራመዱ ከዚህ በላይ የሚያስገርም ነገር ምን አለ? ስለዚህ ያ ወጪ መሸፈን ስለማይችል ህዝባችን በተለያየ ወጪ ላይ ደግሞ ስለከረመ ያንን ይስማኛል። እንደገናም ደግሞ ብዙ ይሄ ነገር ወጥቶ የታወቀ ነገር አይደለም። ቀጥታ ይሄ ነገር ሲከሰት ቀጥታ እኔ ጋር መጥቶ ይሄን ነገር ቢጠየቅ ይሄንን ከፈው ይታከማል ብዬ እንገምተው ነገር የለኝም። ምክንያቱም ገና ነው አልታወቀም። ያም አንድም ውስጤ ላይ አለ፣ ሁለትም ደግሞ ገንዘብ ሳይሆን ሰውን ማትረፍ። ያ ሰው ከዳነ ከስሩ ያለው ህብረተሰብ ይድናል። ብዙ ሰው አለ ከዛ ሰው በታች ቢያንስ 5-6 ሰው አለ። የለም ከተባለ 4-3 ሰው አለ በትንሹ ማለት ነው። ያ ሁሉ ህብረተሰብ አብሮ ነው የሚታመመው፣ አብሮ ነው የሚጨነቀው፣ አብሮ ነው ግራ የሚጋባው፣ አብሮ ነው ስራ የሚፈታው። ለአንድ ሰው መታመም 5-6 ሰው ስራ ይፈታል። ያ ሰው ሲድን ደግሞ እነዛ 5-6ቶች ወደ ስራ ነው የሚሄዱት። ለመንግስትም ልማት ነው፣ ለሀገርም ልማት ነው። ገቢያቸው ያድጋል፣ ሰላማቸው ይጠበቃል፣ ደስተኛ ህይወት ይኖራቸዋል። በጥሩ ስነ ምግባር ያድጋሉ፣ ለሀገር መልካም ዜጋ ሆነው ይገኛሉ። ብዙ ነገሮችን ገንዘብ ላይ ሳይሆን ህይወት ላይ በማተኮር ነው የምሰራው። ምንም የለንም ካሉ በእውነት ከሌላቸው ምንም ነገር አልጠይቅም። ብዙዎች ይህንን እየገለጹልን ነበር። እስካሁን ግን ምን ያህል በዚህ መልኩ ነፃ አገልግሎት ተሰጥቷል? ብዙ ነው። አሁን ይህን ብዬ ማስቀምጠው ነገር የለም። ለምሳሌ አሁን መቄዶኒያ በነፃ እረዳለሁ። ከመቄዶኒያ ውጭም ሌሎች ግለሰቦች እንደዚሁ። አሁን ለምሳሌ አንዱ በቅርብ ጊዜ ማለት ነው በሳምባ ችግር ምክንያት አእምሮ ላይ የተከሰተ እጢ ነበረ። ያን እጢ ኦፕራሲዮን አድርጎ አወጡለት፣ ግን ጭንቅላቱ ከተከፈተ በኋላ ፓራላይዝ ሆነ። መንቀሳቀስ አይችልም፣ መራመድ አይችልም፣ ገንዘብ የለውም። የከባድ መኪና ሹፌር ነበረ። ከዛ ውጭ ሀገር የማናቸውም ሀገር ሄደ ታክመ መታከም ትችላለ የሚል ዶክተሮች ቦርድ ሰጠው። ሰዎች ናቸው ደግፈውት ወረቀቱንም ሙሉ እሱን ይዞ ወደ እኔ መጡ። ይህን ሰው አሁን ሂድ ማለት አለብኝ? እንዲሁ በነጻ ሰራሁት ዳነ። አገር ውስጥ መታክሞ መዳን አይችልም የተባለ እንዲሁ ታክሞ ነው የዳነው፣ በነጻ ማለት ነው። ቀደም ሲልም እንግዲህ አርቲስት ምሻው ስለሺ በተንሽ ውጪ ወደ ባንኮክ ለህክምና ለመሄድ ወሰኜ ነበር። በመጨረሻ ሰዓት ግን ወደዚህ መጣ። ሁላ ስታጫወተን ነበር እና አውቃት ነበር። እኔ በሰው ነው የማውቃት። ልጅ ሆነን ዘፈን እንደዚህ ምናምን እናዳምጣለን እና በሰው ማቃት እንጂ እንደዚህ ጠረቅ ብዬ ማቃት ነገር የለኝም። እሷም ደግሞ ወደ እኔ ስልክ ስትደውል ቀጥታ አንተ አታውቀኝም፣ ምናልባት ልታውቀኝ ደግሞ ትችላለህ፣ እንደዚህ እንደዚህ ብላም ፊዚካሊ ስላላየችኝ ማለት ነው። ካየችኝ በኋላ ግን እንደማላውቃት እርግጠኛ ሆና ነገረችኝ።
እና በሁለት ሐሳብ ውስጥ ሆናለሁ ለያቀኝም ለያቀኝም ይችላል የሚለውን ሐሳብ ነው ያራመደችልኝና ግን ምንም መፍትሄ ስለሌለኝ አገር ውስጥ እንደማይቻል ውጪ መሄድ እንዳለብኝ ተነግሮኛል። ስለዚህ ደግሞ ምን ላድርግ ምን ይሻለኛል ስትል በቃ ነይ አንቺ ያገር ባለውለታ ነሽ ነይ ትድኛለሽ አልኳት። ያው መጣች እንዳያቸውም ተሳሳማሳኝ ያላትን ነገር አጫወተች። እንግዲህ ገና አጅ ፊዚዮቴራፒ እና ማሳጅ ህክምና ማዕከል ተለያዩ አገልግሎቶችን እየሰጠ ነው። በህመም ውስጥ ያሉትን በተፈጥሮ ቢሆን በሰው ሰራሽ ከጊዜ በኋላ የመጡ ጉዳቶችን መፍትሄ እየሰጠ ነው። ይህንንም የታመሙት ምስክር ናቸው እንላለን። ና መጀመሪያ አንድ ታካሚ ሲመጣና ከዛ በኋላ ለውጥ ሲያገኝ በአንተ ውስጥ የሚፈጠረው ስሜት ማለት ነው ደስታ ሲጀምር ነበር። አሁን ሲመጡ ምንድን ነው ጭንቀት አለ? ሲመጡ አሁን አልጨነቅም። እሺ አሁን አልጨነቅም። ለምን እጨነቃለሁ? ውስጥ ጨንቆት ምንም ጭንቀት ማለት አለባቸው? በጥሩ ሁኔታ አቀበላቸዋለሁ፣ እንደሚድንም ነግራቸዋለሁ። ብዙዎች ይህን ነገር ይላሉ፣ በቃ በቃ ትድናለ ሲሉ መጀመሪያ በስነ ልቦና እንድናለን ይላሉ። እርግጠኛ እንደምታድናቸው እርግጠኛ ሆነህ ነው አገልግሎቱን እንደምንሰጣቸው ወይስ አስቀድሜ ስነ ልቦናቸውን ላክ በሚል? የሰው ልቦና አይደለም እኔ የምናገረው፣ በእርግጠኝነት ስለምድነው ብቻ ነው። እንደዛም ብዬም እኮ ካልዳነ ትዝብት ላይ ኮነም ቶርኪው እንደዚህ ብሎ ነበረ ግን አልሆነም። ስለዚህ ምንድን ነው ውሸታም ነው የሚል ነገር ይመጣል። እስካሁን እንደዛ ያለ የለም? የለም። እርግጠኛ ሆኜ እነግራቸዋለሁ። በመጀመሪያ ግን መራመድ የማይችሉ ሰዎች በፈጣን ሁኔታ መራመድ ይጀምራሉ። አንዳንዶቹ ምናልባት የጡንቻ መብሰስ ውስብስብ የሆኑ ስራዎች አሉ ጊዜ የሚፈልጉ፣ በተለይ ሙሉ ለሙሉ ከነርቭ ጋር ችግር ያለባቸው ሰዎች፣ እነሱ ምናልባት ትንሽ እጅ ሊይዙ ይችላሉ። ያም ሆኖ ግን ህመሙ ይቋረጣል። እንቅልፍ ከሌላቸው ወደ እንቅልፋቸው ይመጣሉ። ሰላም ከሌላቸው ወደ ሰላማቸው ይመለሳሉ። ሌላው በሂደት የሚመጣ ይሆናል። ያንን እንድታገሱ የበሽታው ባህሪ አለ፣ የማያቸው ነገሮች ይኖራሉ። ያንን አይቼ ይናገራለሁ፣ ይሄ ስለሆነ እንደዚህ ነው፣ ይሄ ከሆነ ደግሞ ስራውን ይችል ከሆነ እሰራለሁ፣ ዛሬውኑ ዱላ ጥለው ዊልቸር ጥረት ይሄዳልላል፣ ዛሬውኑ ተነስቶ ይሄዳል። ይሄ ከኔ አቅም በላይ ነው፣ ይሄን አልችልም ብለህ የመለስከው ሰው አለ? የለም፣ እስካሁን ድረስ የለም። ምክንያቱም ወዴት ሂዱ እላለሁ፣ ከአለም ጠቅላላ ወደ እኔ እየመጣ ወዴት ነው ሂዱ ብዬ የምልከው? ይህን ጥያቄ አንድ ሰው ጠይቆኝ ነበረ። እናንተስ ሌሎቹ ሪፈር ሪፈር ላሉ ወዴት ነው ሪፈር የምትለው ብሎኛል። እና እኔ ወዴትም ሪፈር አይደለም፣ ወደዚህ ሄዱ ወደዛ ሄዱ የምለው ነገር የለኝም፣ እዚሁ ነው በቃ። ይህ ግን ጸጋ ነው ብለህ ታስባለህ? ምንድን ነው አሁን አንተ ራስህን እንዴት ነው የምትገልጸው? አዎ የእግዚአብሔር እርዳታ ከሌለኝ ምንም ማድረግ እንደማልችል አውቃለሁ። የእግዚአብሔር ጸጋ አብሮነት ስላለ እግዚአብሔር ደግሞ ስለሚረዳኝ እነሱንም ደግሞ በእኔ አልፎ ስለሚረዳቸው እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በጣም ደስ ይላል። እንግዲህ ብዙዎች ናቸው ምስክርነታቸውን የሰጡት፣ እንዲሆን ነበር ብለው የሮሙትንና አሁን ያገኙትን ነገር የሚገልጹት ብዙ ናቸው። እኛ ጀምረታም ጥቂቶቹ ነው ያገኘ ነው። በጣም በእርግጠኝነት በየዕለቱ አንተ ጋር የሚመጡ እዛው የምትገናኙ ለውጣቸውን የምታያቸው ብዙ ናቸው እና እንደው በአጠቃላይ የምታስተላልፈው መልእክት ካለና በተለይ የምትለው የምታነሳው ነገር ካለ? በተለይ አይቻልም ይሄ ነገር ሊመጡት ተብሎ ቤታቸው የተቀመጡ ዓለምን ዞሩ የመጡ ብዙ ሰዎች አሉ። እነሱ ብዙ ናቸው። ምክንያቱም ከሚገጥመኝ አንጻር ከማየው ማለት ነው። ብዙ ሰው ስለሆኑ እነዚህ ሰዎች
መዳን እንደሚቻል ኮሚኒቲ እንደሚቻል ሰላም ማግኘት እንደሚቻል ወደ ነበረበት ሁኔታ መመለስ እንደሚቻል አውቆ ተገንዝቦ ማስሚዲያው ይሄንን በስፋት ቢሰራና ቢያውቁ ወኪልቱም በየቤቱ ተበላሽቶ የተቀመጠ ብዙ ህዝብ አለ። ገና ያልተረዱ ሰዎች ብዙ አሉ። የት እንሄድ ብለው የሚጠይቁ ብዙ አሉ። ስለዚህ ይሄን ነገር ለምን በማስሚዲያ በቴሌቪዥን በምን ለምን አታስተውቅም ብሎ ብዙ የሚጠይቁኝ ሰዎች አሉ። ያን ያን ለማድረግ ደግሞ ያው ያቅምም የቦታም ሌሎች ሌሎች ሙስሊሞች ስላለብን ቅድም እንደነገርኩሽ መሰረት አድርጌ የምሰራው ሰው ላይ እንጂ ገንዘብ ላይ ስላልሆነ ገንዘብን እንጠላለን ማለት አይደለም። ግን አላማዬ ሰውን ከማዳን አንጻር ነው። በቃ ሰዎች እንድድኑ እንጂ አሁን ገንዘብ የሌለውን ሰው በቃ ገንዘብ ብቻ መፈልግ ከሆነ በቃ አልሰራም። ለምን ተበላሽቶ የሚመጡ ሰዎች ብዙ ናቸው። ኦፕራሶንን ሳይድንም ይቀሩና ይመጣሉ። ይሄ ነገር አይቻልም። በጡንቻ መፍሰስ ችግሩ የጡንቻ መፍሰስ የሚባል በሽታ አይታወቅም። ማንም አያውቀውም። እሱ ቀድሞው ነው በኦፕራሶንም በመድኃኒትነትም በምንም አይሞከርም። ምናልባት ይሞከር ቢባል እንኳን ዋጋው በጣም ከፍተኛ ይሆናል። አንድ ሰው ገጥሞኝ ነበርና አንድ መርፌ 140 ሺህ ነው ብሎ ነግሮኛልና ያ ሰው በዛ ይድናል ወይ የሚል ነገር ያ ደግሞ የራሱ ተጽዕኖ አለው። ደግሞ በሀገራችንስ ይሄንን ከፍሎ የሚታከም ሰው ነው ወይ ያለው? ኢኮኖሚው ይፈቅዳል ወይ? ብለን ብናይ ደግሞ የሚቻልበት ኮንዲሽን ላይ አይደለም ያለ ነውና ሚከብድ ነውና ህዝባችን ይሄን ተረድቶ መዳን እንደሚቻል አውቆ ወደ መዳን ወዳለበት ስፍራ ቢመጣና ቢድን በእናንተም በኩል ተገቢ ስራ ቢሰራ ሌሎች ሁሉም ማስሚዲያ ላይ ያሉት ሁሉ ይሄንን ቢያስተውሉ ደስ ይለኛል። ሰውን የማዳን ጉዳይ ስለሆነ እናንተም የሚያስገድዳችሁ እናንተም ኃላፊነት ያለባችሁ ይመስለኛል። ምክንያቱም ይሄ ማህበራዊ ኃላፊነት ነው። የገሌ የገሌ ተብሎ የሚወሰን ጉዳይ አይደለም። እና ሁላችን በዚህ ጉዳይ ላይ የማሳወቅ ሁላችን ደግሞ ለዚህ ጉዳይ ተባባሪ ብንሆን መልካም ነው ብዬ መልእክቴን አስተላልፋለሁ። በጣም እናመሰግናለን። እግዚአብሔር ይመስገን። አሜን። በጣም አመሰግናለሁ። እናንተም እዚህ መጣችሁ ያለው ሁኔታ ስላያችሁ ከብዙ በጥቂቱ ከጊዜያችሁ አንጻር የተወሰነ ሰው ብቻ ስላላችሁ እንጂ በጣም ብዙ አስገራሚ ነገሮች ነበሩ። ምሽንታችሁ የማይቆጣጠሩ መጸዳዳት የማይችሉ መውጣት መግባት የማይችሉ አንገታቸው የተጠማዘዘ አንገታቸው የተነቀለ እጃቸው የተጠቀለለ የታጠፈ ብዙ ጉልበታቸው ከጥቅም ውጪ የሆነ ችግሮቹ ተዘርዝረው አያልቁምና ከዚህ አይነት ችግር ህብረተሰባችን ወጥቶ ወደ ጤናማ ህይወት መግባት በእውነት ለኛ ለኢትዮጵያውያን በጣም ትልቅ ድል ነው። በጣም ትልቅ ስኬት ነው ብዬ አምናለሁ በራሴ። በጣም አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።